እሺ፣ ስሜ መቶ አለቃ ወንደሰን እባላለሁ። ያው ክፍሌ የ21ኛ ክፍለ ጦር። ይህ ጦርነት የነበረው ያው ወልዲያ አካባቢ ነው፣ ጥቁር ውሃ አካባቢ። ጥቁር ውሃ አካባቢ አጋጣሚ መከላከል የያዘ ሻለቃ ነበረች። እኛ አጋጣሚ የተሰጠን ሪዘርቭ ሁነን ቆረጣ ገብተን ማስቀረት ነው። ያን ቆረጣ ለማስቀረት እቅድ አውጥተን ሁሉን ጨርሰን ነበር። አጋጣሚ ጠላት ለማጥቃት መጣ፣ እኛም ያው አጋጣሚ ቆርጠናል። የዛን ሰዓት ላይ የተገኘው ድል በጣም እጅግ አመርቅ የሚባል ነው። 60 ምናምን ሰው ገለን ወደ 34 ክላሽ 5 ብሬን 2 ስናይፈር ማድርከን መጣን። ከዛም በኋላ ነው ወደዚህ ግስገሳችን የጀመረው። በጣም ፈሪዎች ናቸው። ሲመቱ ብዛት ይዘ ቢመቱም እኛም እዚህም በዝግጅት ላይ ነበርን። የነበረበት ዝግጅት ላይ በደንብ እንክብካቤ ጠብቀን በደንብ ነው የተመጣው። ሴት ወንድም አልቀረም እዚህ በደንብ ነው ተከትለን እስከ ደስ ነው ያባረርን ማለት ነው። 100 በላይ መኪና ቀርቶ ነበር እዚህ እዚህ የቀረ መኪኖች በጎማ ጥይት መትን ሲፈሮችም እንዳለ ሩጦ መኪና መንገድ ላይ ቆሞ ነው የቀረ። ጋሸና ደማ የፈለገበት ዋነኛው ምክንያቱ ያው ይህ መስቀልያ መንገድ ነው። ከሁሉም አቅጣጫ የሚያገናኝ መስቀል መስመር ነው። ይህም መስመር የያዘ ማለት ሁሉንም መስመር ቆረጠው። ይህን ለማድረግ ደግሞ ወሳኝ ገድል የነበረው እኛ በቀጥታ ተገስግሰን ስንመጣ ያው ብዙ ፈተናዎች ውጣ ውረዶች ነበሩ። ያን ፈተናና ውጣ ውረዱን ቆርጠን ሰንጥቀ ነው ያው በምንም በምንም አድርገን ያው እዚህ ጋር ገብተናል። ጋሸናን ነጻ ወጥተናል ማለት ነው። ቆረጣው በጣም እንትን ነው፣ ፈጣን ነበር። በፈጣንነት ቆርጠን ገብተናል። ከዛ ቆርጠን ስንገባ ግን የጋሸና ህዝብ አቀባበሉና ህዝቡን ስናየው እና እንትን ስንለው በጣም አንዳንድ ጊዜ ያሳዝናል፣ አንዳንድ ጊዜ ደግሞ በጣም ያስደስታል። የሚያሳዝን ነገር ቢኖር ያው አንዳንዱ ተዘርፏል፣ ብዙ ንብረቱ ምናምን ተዘርፏል። አንዳንድ ቦታ ላይ ደግሞ ስታየው ደግሞ ይህን ጋሸና ነጻ በማውጣታችን በጣም በጣም ደስተኞች ነን። ህዝቡንም ስናየው ህዝቡ እኛ ስንገባ እያለቀሰን የተቀበለን ከሰማይ የወረዳችን ነው የመሰለን እያለን የተቀበለን፣ በዚህ ደግሞ እጅግ በጣም ደስተኞች ነን። ካሁን እነሱ በላይ ዝግጅነት አለን። ገና ሁመጠበት በመሬት ጉዳይ እንደረደርም ለኛ ማንደረደሩ በመሬት ጉዳይ ነገም ዛሬም በመሬት ጉዳይ እንሞታለን። እኛ ቃቂ ማላሞች ስላይ ከኋላ አንልም። የሽብርተኛ ቡድን የሚያደርገው ድርጊት አሁን በጣም አንዳንድ ጊዜ በጣም ውስጤን የሚነካው አለ። ምንም የማያውቁ ምንም ገና ህፃኖች 14 ዓመት 15 ዓመት ናቸው። እነዚህን ልጆች አሁን አስገብቶ ማገድ ማለት በጣም ይከብዳል፣ አስቸጋሪ ነው። አሁን እነዚህ ልጆች ጋር ነው እኛ የምንዋጋው። አንዳንድ ናቸው በቃ አልፎ አልፎ ትላልቆች ይኖራሉ፣ አለዛ ግን አጨብጫቢ ነው። ስለዚህ ሲመጣብህ ደግሞ የግድ ራስን መከላከል የግድ ነው። ስሜ ደናይት ጎርህት ይባላለሁ። እድሜ 16 ነው። ደረጃ ትምህርት ቤት 9ኛ ነው። ወደዚህ ሲመጡ በግዳጅ ነው። ከግዳጅ ደግሞ ለትግራይ ነጻ መውጣት ነው። ትምህርት በኮርና ተቋርጧል ነበረ። ከዛ በቤታችን ቁጭ ብሎ ነበረ። ወደ ትግራይ ያለ ወጣቶች አንድ ሰው በመቀሩ ሁሉም ለትግራይ ነጻ ለመውጣት ሁሉም ወደ ትግል ይግባ ብለን ከገባ ካልን ደግሞ እገላለሁ ብለን ያውጣል። ስለዚህ አሁን እኔ ለትግራይ ሕዝብ የምምለው ያው እነሱ ለማስጨረስ ነው፣ እድሜያቸውን ለማስረዘም ነው የሚፈልጉት፣ ለሌላ ለምንም አይፈልጉም። የግድ እነሱን ካልማገዱ እነሱ መኖር አይችሉም። አንዳንድ ጊዜ እኔ ለትግራይ ሕዝብ ቢቀርባቸውና ቢተውት ያዛልቅ የማዛልቅ ነገር ነው። መቼም ቢሆን ኢትዮጵያን እንመራለን ብለው የሚጠብቁ ከሆነ በጣም ተሳስተዋል። በጣም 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 በቀጥታ ከወልዲያና ዙሪያ ተነስተን ነው ማጥቃቱን የሰነዘር ነው። ዋናው የተሰጠን እንግዲህ የሁለቱ ኮሮች ጋሸናን ከተማ መቆጣጠር ነው። የምታውቁት ማዕከል ቦታ ነው። ወደ ላሊበላ፣ ወደ መሀል ጎንደር ማነው፣ ወደ ባህር ዳርና ወደ ላሊበላ ማነው ወልዲያ የሚሄድ ዋና መስመር ነው። እሱ ብቻ አይደለም፣ ከዚህ ቀጥታ ወደ ደሴ ጭምርም በርካታ ስትራቴጂክ የሆነ ቦታ ነው እና እንግዲህ እነዚህ ኮሮች በመደጋገፍ ይህን ቦታ ከአራት ቀን በፊት በቁጥጥር ስር አውለነዋል። ጁንታው እንደሚታወቀው በጣም ኃይለኛና አስቀያሚ የሆነ ብዙ ጥቃቶችን ማህበረሰቡ ላይ አድርሷል። እንደምታዩት እንግዲህ አካባቢ ላይ ብዙ ነገሮች ተመልክታችኋል። ህጻናቶች በጣም እጅግ ብዙ ህጻናቶች ያለቋሉ። በእርግጠኝነት ከአሁን በፊትም ባለን አቅም እስከሚቻለው መሰረት እየተከላከልን መጥተናል። ከአሁን በኋላም እስከ ዳር ድረስ የጁንታ ኃይልን ለማጥፋትና ማህበረሰባችንን ለማዳን ምንጊዜም ቀንም ሆነ ሌሊት ዝግጁ ነን። ለህዝባችንና ለሀገራችን እንደቆም እንደምንቀጥል ነው ዝግጁነታችን ማለት ነው። አሁን የሞት ሽረቱን ነው። አሁን
ለመውጣት የሚያደርገው ጥረት ነው። የተለያዩ ቦታዎች ተዘግተዋል። አሁን እዚህ ያለው እኛን በእኛ ተነሳሽነት ነው እየተካሄደ ለማስቀረት ነው። ወደ ጎንደር መስመር ሄደውናል። እሱን ለማስቀረት ነው እዚህ ስራ እየተሰራ ያለው እንጂ አቅም ኑሮት እኛን ለማጥቃት አይደለም የመጣው። እኛ ነን በእኛ ተነሳሽነት በእኛ ፍላጎት ነው እየሄደ ያለው። ሰራዊት እየጨፈጨፋት እያጠፋት ህዝቡ በሙሉ ያወደመ ስለሆነ ውጡ ተብለን በግዳጅ ማለት ነው ውጡ። ቢያንስ ቢያንስ ከአንድ ቤት አንድ ሁለት ወደ ትግሉ መቀላቀል አለበት ተብሎ ያው እየተቀላቀለ ነው ማለት ነው። እምቢ ስትል እንኳን የሚሰማህ ሰው የለም። ያው ውደድ አትውደድ ወደ ትግል መግባት ግዴታ ነው ማለት ነው። በጣም አሁንም ቢሆን እናሸንፋለን። እስከ መጨረሻው እንሄዳለን፣ እናሸንፋለን። ደምስሰን ሀገራችን ነጻ አውጥተን እንኖራለን። በቃ በነጻነት እነዚህ ወንጀለኛ የሚባሉትን እጅ ከፈንጃ ምተን አስረክበን በነጻነት እንኖራለን። የተለያዩ ክልሎች ለምሳሌ ኦሮሚያ፣ የሶማሊያ፣ የአማራ ልዩ ኃይሎች እስካሁን ድረስ ከመጀመሪያው እስካሁን ድረስ አብረው የራሳቸውን ስራ እየሰሩ ነው። በጋራ በአንድ ኮማንድ ፖስት ነው የሚመራው። ለምሳሌ ልዩ ኃይሎች በጋራ ኮማንድ ፖስት ነው የምንመራው እና የጋራ ውጤት ነው ይሄ ህዝብ ነው። ሁሉም ክልሎች በዚህ እንት ላይ ኮንትሪቢዩት እያደረጉበት ያለ ኦፕሬሽን ነው። የህዝቡ ድጋፍ እንግዲህ እስካሁን ድረስ አልተለየም። በየጊዜው የሚበላው ይመጣን፣ ከሩቅ ሀገር አሁን በሬው ይመጣን፣ ፍየሉ ይመጣን፣ በርካታ ነገር ነው የሚመጣው። በዚህ በአካባቢ ያለ ማህበረሰብ እያያችሁ ነው፣ እስካሁን ከኛ አልተለየም። ታገኟቸዋላችሁ። በቁርስ ሰዓት ይመጣሉ፣ በምሳ ሰዓት ይመጣሉ፣ በረሳ ሰዓት ቆሎም ይሁን እንጀራ ያዘውን ይዞ ማህበረሰቡ የሚበላ ለሰራዊቱ እያቀረበ ነው ያለው። ከአንዳንድ የሚያስፈልገን ቁስለኛ ጋር በተያያዘ መንገድ ከማግለል የተለያዩ ንብረቶችን ወደ ሰራዊቱ ከማቅረብ በጉልበቱ መኪናዎች በጭቃ ሲያዙ አሁን መንገድ እየሰራ ያለው ህዝቡ ነው። እንግዲህ አይታችሁ ትሆናም ብዬ አስባለሁ። የተሰራ አሁን ህዝቡ ነው የሚሰራው እና በህዝቡ በዋነኛነት በእኔ እምነት ባለቤቱ ህዝቡ ነው። ታምሮ አይታንተ ምድህ ካንናሳ ወድርህ ምና ፎህ ፈናከን ታርሐኖ ያና ነኛ ሁን ኮሃላ ምባን ነገር ሐሳብ ለምን ነኛ መሬት አስከርተን ነኛ ቦታ ምኛ ይንድ ምገባ ድረስ ኮሃላ ንልም ይላል። የኔ ባሩሉ ካ ሰላም ወዳፈን ረቢ ራምበል ምያ ሰላም ሄለ ዳፈን ንሚያና ያው መሞት አይቀርም። ፈለኩስ ሞት ላይ ነው ያለው። ግን መሬት እንደሱ ብለን አንፈራ ማንቶም። በመሬት ጉዳይ አንደረደሪም።